ከቁጥር ሳያጎል ስሜ የቴናት ደባሱ ይባላል። የቀደመው የጎጃም ክፍለ ሀገር የግሻ ባይኪነት ቡድን ተወዛዋዥ እና ተዋናኝ ነበር። አቡነ አበጀ ይባላለሁ። ድሮ ግሻ ባይ ነበር ምሰራ። ቋሚ እንትን ድምፃዊ ነኝ። ቀጥሎ ውዝዋዜ። ሰለሞን ሼቴ ይባላለሁኝ። የዚህ ሙሉ አለም ባህል ማዕከል የባህል ሙዚቃ ቡድን ኃላፊ ነኝ። እንዲሁም የውዝዋዜ አሰልጣኝና ኮሪዮግራፈር ነኝ። ጋሼ እንግዲህ መጀመሪያው ወደኛ ከመምጣቱ በፊት ብሔራዊ ቲያትር በውዝዋዜም ይሰራ ነበር፣ አሰልጣኝም ነበረ። አሁን ከዚያ ወደዚህ መጥቶ ግሻ ባይንም አሰልጥኗል። ጋሼ የሙያ አባት ናቸው። በሙያቸውም ደግሞ እጅግ በጣም የተወደዱና ጥሩ ባለሙያ ናቸው። ሚሊኒየም 2000 ላይ ወደዚህ ቡድኑን የተመለመሉ ከዛም ከኛም የተመለመሉ ልጆችን ይዞ በመምጣት እዚህ የኛም አሰልጣኛችንና አለቃችን ሆኖ ለብዙ ዓመታት ጡረታ እስከሚወጣ ድረስ እኛ ጋር አገልግሎ ነው የቆየው። በጸባዩ በጣም ጥሩ ነበረ። ከሁሉ ጋር ተግባብቶ ነው የሚሰራው። ግሻ ባይን ብቻ አይደለም አልማንም ሙሉ አለምንም የባህል ቡድን ያወጣ አሰልጣኝ ነው። ትልቅ ልጆችንም ትልቅ ደረጃ ያደረሰን ሰው ነው። የተለያዩ ብሔር ብሔረሰቦችን እንሰራ ነበረ። ከግሻ ባይ ጀምሮ የተሰጠንን ደግሞ ከሱ ተቀብለን እኛ ተግባራዊ ያደርገን በጣም ጥሩ የሆነ ስራ እንሰራ ነበረ። ጥሩ ተቀባይነት ነበረው። የጋሼ ያስተዋጽኦ ጎንደረኛ ብታይ ጎንደረኛን ባህሉን ሳይለቅ ባህሉን እንዳያወጣው ነው። የጎጃም ላይ ደግሞ ሲመጣ ጎጃምኛ ባህሉን እንዳይለቅ እያደረገ ይዘቱ እንዳለ ሆኖ ባህላዊ አድግምስ ብቻ ሳይሆን ይዘቱን ይዞ ትክክለኛውን ቲፒካል ባህል ይዞ እስከ መጨረሻው የዘለቀ የሙያ አባት ነው። ጋሼ የተከለሰ የተበረዘ ነገር አይወድም። ትክክለኛውን ንጹህን ባህል ነው። ገጠር ወጣው በቃ ትክክለኛውን ጥሬ የሆነውን ከዜማ ከግጥም ጀምሮ እስከ ውዝዋዜ ይዘቱን ያለቀቀውን ነው ህዱ አምጥቶ እንደገና ከዚህ ደግሞ ያው ለተወዛዋዥም ለድምፃዊም እንድናጠናና ተወዛዋዥም እንዲሰራ ተደርጎ ህዱ ያመጣው ስራ ራሱ በጣም በጣም ተቀባይነት አግኝቶ እስካሁን ድረስ እንኳን የማይረሳ ስራ ጥሩ የሆነ ስራ ነው። እዚህ እኛም ጋር ሚሊኒየም ጋር ከተቀላቀለ በኋላ ራሱ በጣም ብዙ የባህል ስራዎችን ሰርቷል። ለክልሉም ክልሉ አምባሳደር የሆነው ባህል ቡድን እዚህ የሙሉ አለም ባህል ማዕከል ባህል ቡድን ለብዙ አመት በማሰልጠንም የባህላፊነትን ቦታ ሆኖ ሲሰራ ኖሯል። ሙያውን አበርክቷል። ጋሼ ያን ሁሉ አስተዋጽኦ አድርጎ አሁን ያለበት ደረጃ ያሳዝናል። ያው ዛሬ ተጠቃሚ ያልሆነም እሱ ለፍቶ የተደረገለት በክልልም ደረጃ ራሱ የለም። ጥበቡ በሰራው ልክ አገኘ ወይም በሰራው ልክ ጥሩ ነገር አለው ብዬ አላስብም። ጋሼ ለዚህ ደረጃ ራሴን ጠብቄ ለራሴ ህይወት እንድኖር ስልሽ በስነ ምግባር አልንጸው እዚህ ደረጃ ስላደረሱኝ እጅግ በጣም አመሰግናቸዋለሁ። ጋሼ ለፍቷል፣ ደክሟል፣ ብዙ ነገር ሰርቷል፣ እኛንም አሳውቆናል። መድኃኒዓለም እድሜና ጤና ይስጠውና እግዚአብሔር ይጠብቀው። በቃ ሌላ ምንም አልልም። ራሱንም ጊዜውንም እድሜውንም ጉልበቱንም ሁሉን ነገር መስዋዕት አድርጎ ሰርቷልና ላመሰግነው እወዳለሁኝ። I'm gonna get this.
አደረሰናል የፈጠረን ጌታ ኢየሱስ ክርስቶስ የትንሳኤ በዓል አደረሳችሁ። ከአማራ ሚዲያ ኮርፖሬሽን አሚኮ የቅዳሜ ቡና ልዩ የመዝናኛ ዝግጅታችን ነው። ቀደም ሲል ስለ አንድ አንጋፋ የኪነ ጥበብ ባለሙያ አስተያየት ተከታትለናል። እኒህ የኪነ ጥበብ ባለሙያ ማን ናቸው? ጋሼ ማን ናቸው የሚለውን ደግሞ የትንሳኤ በዓል ምክንያት በማድረግ ከሳቸው ጋር እናሳልፋለን ማለት ነው። አብራችሁን ቆዩ። ላችን እንኳን አደረሳችሁ ማይ ተናማን ተናናችሁ ቤት ለቤተኛ እሺ ጋሽ አሉ መቼም አደረሰን ሰላም ለዚህ ቤት ይሁን እንኳን አደረሳችሁ ሰላም ናችሁ ለምን አለሽ ገና በለጋ እድሜያቸው ከትውልድ ሀገራቸው ሰሜን ወሎ ላስታ ላሊበላ ተነስተው አዲስ አበባ ገብተው ጥበባዊ ተሰጧቸውን ተጠቅመው በሀገር ፍቅር ቲያትርና በኢትዮጵያ ብሔራዊ ቲያትር ቤት በርካታ የኪነ ጥበብ ስራዎችን አበርክተዋል። ከ45 ዓመታት በላይ በኢትዮጵያ ኪነ ጥበብ ውስጥ ቆይተዋል። አንጋፋው የኪነ ጥበብ ባለሙያ ጋሽ ወርቁ ይማም በተለይ የጎንደር ፋሲለደስ ግሻባይ ኪነት ቡድኖች ሲታወስ የአንድ ሳንቲም ሁለት ገጽታ እንደሆኑ ታሪካቸው ይመሰክራል። ሰላም ለእናንተ ይሁን ክቡራን ተመልካቾቻችን። የቅዳሜ ቡና የትንሳኤ በዓል ልዩ የመዝናኛ ዝግጅታችን ከአንጋፋው የኪነ ጥበብ ባለሙያ ጋሽ ወርቁ ይማም ጋር ኪነ ጥበባዊ ጉዟቸውን የህይወት ታሪካቸውን እያነሳን ቆይታ እናደርጋለን። አብራችሁን ቆዩ። ጋሽ እንኳን አደረሰ። እንኳን አብሮ አደረሰ። በጣም ደህና ነህ ጋሽ? እውነትም ያርት ሰው ያረጅ የሚባል አንተ ምስክር ነህ። ደህና ነህ? በጣም ክብሩ ይስፋ ለመድኃኒዓለም። እሰይ በጣም ደስ ብሎኛል እንደዚህ እውነት ስላገኘው። እሺ አመሰግናለሁ ጋሽ። እንግዲህ ያው ያንተ ኪነ ጥበባዊ አብርክቶ እንዲህ በደቂቃ ተለክቶ ምን ነገር ብቻ አይደለም ግን ያው ማስታወስ ስላለብን ባለውለታዎችን መዘክር ስላለብን ነው እንግዲህ የትንሳኤ በዓልን ምክንያት በማድረግ ካንተ ጋር ማሳለፍ የወደድ ነው ማለት ነው። አስታውሳችሁ መምጣታችሁ እግዚአብሔር ይባርካችሁ። በዓል እንደመሆኑ መጠን እንደው በተለይ በኪነ ጥበቡ ዘርፍ ያው በዓልና ስራ የማይነጣጠሉ ናቸው። እንደው በተለይ ያኔ በኪነ ጥበቡ ስራ ላይ በነበርክ ጊዜ እንዴት ነበር ስራዎቹን የምታሳልፏቸው በበዓል ጊዜ ከሚለው እንነሳ እስኪ። በበዓል ጊዜ በዓሉ እስከሚመጣ ድረስ በጣም እንቸኩል ነበር፣ ደስ ይለን ነበር። ምክንያቱም ለበዓሉ ብለን ዝግጅት እናዘጋጃለን። አዲስ ዝግጅት፣ ሁለመናው አዲስ ዝግጅት፣ ሁሉም ዝግጅቶች አዲስ ሆነው ለህብረተሰቡ እንዲቀርቡ እናደርጋለን። በተለያዩ መድረኮች የተለያዩ ትርኢቶችን ይዘን እንቀርባለን። ለህዝቡ በሚመች መልክ የህዝቡን ባህል በያዘና ትክክለኛውን ባህል ገጽታ ባንጸባረቀ መልኩ ተዘጋጅተን እንቀርባለን። ለበዓሉ ፋሲካ አውደ ዓመትን ነው እያከበርን የምንገኘውና እንደው ምናልባት የምታስታውሰው ከስራ ጋር በተያያዘ የማይረሳ የስራ ገጠመኝ የበዓል ገጠመኝ ካለ ብታካፍለን ደስ ይለናል። ብዙ ገጠመኞች ሊኖሩ ይችላሉ። በዓል ላይ ስለሆነ የበዓል ዝግጅት ስለሆነ ኮሪዮግራፊ የሚባላል የመድረክ አሰላለፍ እና እኛ ያንን ኮሪዮግራፊውን ጠብቀን እየሰራን እያለ ህዝብ መጥቶ እኛ ጋር ይቀላቀላል። በዛን ጊዜ ኮሪዮግራፊው ሌላ ይሆናል፣ ይቀየራል። እኛ የሰራን ኮሪዮግራፊ ቀርቶ ሌላ አዲስ ኮሪዮግራፊው ህብረተሰቡ ሲገባ ይቀይረዋል። እንደዛ አይነት አሁን የእነሱን ስሜት ይዘን ነው እኛ የምንሰራው። ከዛ አሁን የእኛን ሳይሆን ያን ደስ ብሎት የመጣው ሴቱም ወንዱ መጥቶ ይጨፍራል ከእኛ ጋር። እነሱን ማዝናናትና እነሱን ጋር ማስጨፈር ስላለብን
ኮሪዮግራፊ ቀርቶ የነሱን ኮሪዮግራፊ ተከትለን ያንን ስራ ጨርሰን እንወጣለን ማለት ነው። እንግዲህ የጋሽ ወርቁ ይማም የጥበብ ጅማሮ ከትኬት ቆራጭነት ወይም ደግሞ አስተናጋጅነት ይጀምራልና እንደው በወቅቱ ምንድን ነበር የተፈጠረው? ወደ ጥበብ እንድገባ ያደረገህ ነገር ምን ነበረ? ብሔራዊ ቲያትር አንድ የአሻንጉሊት መሸጫ የጣሊያኖች ናት እና እዛ ጣሊያኖች ጋር ተቀጥሬ የሰራ ነው። ብስክሌቶች አሉ እዛ፣ የህፃናት ብስክሌቶች አሉ፣ አሻንጉሊቶች አሉ። እነዛን እየገጣጠምኩ ምን እያልኩ የመሸጥ ስራ ነው እዛ ምሰራው ያለ። አዎ ሱቅ ነው፣ የጣሊያኖች ሱቅ ነው። እና ባለስልጣኖች መጥተው የሚፈልጉትን ገዝተው ቤት የምንወስድላቸው ከሆነ ይዤላቸው ይሄዳሉ፣ ራሳቸው የሚወስዱትም ከሆነ ይወስዳሉ። በዚህ ሁኔታ ላይ እየሰራሁ ያለው ማስታወቂያ ሚኒስትር ረዳት ሚኒስትርና የብሔራዊ ቲያትርና የአገር ፍቅር ዋና ስራ አስኪያጅ ነበሩ፣ ከበደ አስፋው የሚባሉ በወቅቱ። አዎ። እና እሳቸው እዛ አሻንጉሊትም ሲመጡ ይዤላቸው ቤታቸው ሄዳለሁ፣ ብስክሌት ለልጆችም ሲፈልጉ ቤታቸው ድረስ ሄጄ ብስክሌትም እገጥምላቸዋለሁ ምናምን እንደዛ እንደዛ ይውኛል። እና ያኔ ገና ልጅ ስለነበርኩኝ ወደ 16 ዓመት አካባቢ ነው የነበርኩት። እና እድሜ ልጅ ስለሆንኩኝ አንድ ቀን እሳቸው ጠየቁኝ፣ ለምንድን ነው አንተ በዚህ እድሜህ ትምህርት ቤት ማትገባ አሉኝ። አይ እኔ መማር ፈልጋለሁኝ፣ ነገር ግን እዚህ እናትና አባቴ ስለሌሉ ማን ያስተምረኛል አላልኳቸው። መማር ትፈልጋለህ አሉኝ። እንዴ በጣም ነው እንጂ የምፈልገው ስላቸው፣ በል አገር ፍቅር ቲያትር ታድሶ አልቋልና አሁን ስራ ሊጀምር ስለሆነ እኔ እዛ ወስድሃለሁ፣ ፈቃደኛ ነህ አሉኝ። እንዴ በደስታ ነው ብዬ በቃ ተነስቼ በቃ ሂጄ በቃ እንትናቸው ጫማቸውን ሳምኩኝ። አንስተው አገላብጠው ሳሙኝና አይዞህ በቃ እኔ ወስድሃለሁ አሉኝ። ከዛ በኋላ እንዳሉትም አገር ፍቅር ታድሶ ተከፈተ። እዛ ወሰዱኝና አስተናባሪ የሚባል ነገር አለ፣ እዛ ሰው ሲገባ ትኬት መቁረጥ ስራ፣ እዛ ተመደቡ። አብራራ ቡድን ታውቁት እንደሆነ እሱ እሱ ከኔ ጋር አንድ ቀን አንድ ዓመት አብረን የተቀጠር ነው አገር ፍቅር። እሱምና እኔም አንድ ቀን አንድ ዓመት ነው የተቀጠር ነው እዛ በአስተናጋጅነት ማለት ነው። ከዛ በኋላ እዛ እየሰራሁ እያለሁ መድረክ ላይ እኔና አብራራ ቡዶ ጊዜ አይናችን ስሜታችን እዛ ነው። ዩኤል ዮሐንስ የሚባል ነበረ የአገር ፍቅር ዋና ስራ አስኪያጅ ነው፣ እና እሱም ከያኔ ነው ሰውየው። እና ሁልጊዜ ያያይናል ስሜታችን፣ አሀ እነዚህ ልጆች እንደው ልጆችም ናቸው እና ለምን አናቸውም ይባላል። አሁን ሲባል እስቲ እናያቸው ተባለ እና እዛ እንትን ሲሉ እኔ ይህንን የጎጃም እንቅጥቅጥ እንደው ያስኩና የጎንደር መንጥቅ ስለው እንዲህ ይሄማ በቃ ለእኛ መሆን አለበት ተባለ። አብራራ ብዱ ደግሞ ይሄን ጉራግኛ እንትን ጉራጌ ነው እሱ፣ ይሄን ጉራግኛ እንደው ሲለው ሮሮሮ እንዴ ይሄማ እነዚህማ በቃ ለእኛ ነው መሆን ያለባቸው ተባለ። በዚህ ላይ ምን ተፈጠረ? የብሔራዊ ቲያትር አውላቸው ደጀኔ የሚባል ነበረ የባህል ክፍል ኃላፊው የብሔራዊ ቲያትር፣ እሱ መጥቶ እሱም አይቷል። አሁን ዩኤል ዮሐንስና እሳቸው ተጣሉ። በእኛ በእኔ በተለይ ብሔራዊ ቲያትር እኔ ይወስዳሉ፣ እኔን ማለት ነው። አይ ዩኤል ዮሐንስ ይሄ የእኛ ቅጥር ነው፣ እኛ ነው መቅረት ያለበት። ገብ ገብ እዚህ ይቀርማሉ። በመጨረሻ ያው አቶ አውላቸው ሁለት ሰው እዚህ አናስቀርም፣ አብራራ ብዱ እዚህ ይስራ፣ ወደ መድረክ ቀይሩት፣ ወርቁ እዛ ብሔራዊ ቲያትር ሂድ ተብሎ በዚህ ስምምነት ተገባና እኔ ብሔራዊ ቲያትር ሄድኩኝ። ሁለት ዓመት ከሰራው በኋላ ነው በነገራችን ላይ አገር ፍቅር ሁለት ዓመት ሰርቻለሁ። በ1960 ዓመተ ምህረት ተቀጥሬ እስከ 62 ዓመተ ምህረት እዛ በአስተናባሪነት ሰርቻለሁ። ከዛ በኋላ 62 ዓመተ ምህረት ነው ወደ ብሔራዊ ቲያትር የተቀየርኩት በጥበብ ተሰጥቶ። ከዛ ከ62 ዓመተ ምህረት ጀምሮ እስከ 74 ዓመተ ምህረት ድረስ ብሔራዊ ቲያትር ነው። ከዛ በኋላ ነው እንግዲህ ብሔራዊ ቲያትር ሁለቱም ቲያትር ቤቶች እዚህ የጎጃም ኪነትም ሻባይም የጎንደር ፋሲለደስም በብሔራዊ ቲያትር ስር ነው የነበረ ነው እ እንደዛ ነው የነበረ። የባህል አዳራሹ እንትኑ ሲኒማ ቤቱ ምኑ በብሔራዊ ቲያትር ስር ነበረ። ብሔራዊ ቲያትር ወደ ፋሲለደስ ኪነት እንዳሰለጥን
ወደ ጎንደር። መጀመሪያ ግን ጋሼ ወደ ብሔራዊ ቲያትር በምንነት ነበር የተቀጠርክ? የዘመናዊና የባህል ተወዛዋጅ ተዋናይ ሶስቱንም ማለት ነው። ለሶስቱም ስራ አው እዛ ስትገቢ ሁለ ገቡነሽ ነው የምትገቢው። ከዛ በኋላ እንግዲህ እዛ አንደኛ ትንሽ ዘመናዊ ትምህርት ትንሽ የተማርኩ ስለሆንኩና ሁለተኛ ብሔራዊ ቲያትር ደግሞ ወደ አሰልጣኝነት መምጣት ደረጃ መጣው። ውዝዋዜዎችን ክሬት ማድረግ መፍጠር ጀመርኩኝ። ዘመናዊም ባህልም ውዝዋዜዎችን ፈጠራ ለዛ ስራ ያዩኛል። ባለስልጣኖች ይከታተላሉ ሰራተኛውን። ከሌሎቹ ሻል ብዬ የተገኘ ሆኔ ነው መሰለኝ። በዛ ላይ የጎንደር ፋሲለደስን ማሰልጠን ያለበት ወርቁ ነው። የአማራ ክልልም ተወላጅ ስለሆነ ባህሉንም ስለሚያውቀው እሱ መሄድ አለብህ ተባለ። ከዛ ስልጠናው 10 ወር ፈጀብኝ። 10 ወር ስልጠና ከሰጠሁ በኋላ ያኔ ጠቅላይ ግዛት ነው የሚባለው፣ ሁሉንም ጠቅላይ ግዛት ይዘህ መዞር አለብህ ፋሲለደስን ተባልኩ። ይዤ ዙሬ ተመለስኩ። ከዛ ከተመለስኩ በኋላ በሉ ወደ አዲስ አበባ መልሱኝ ወደ ቦታዬ ወደ ብሔራዊ ቲያትር ስንላቸው ያሰባሰብካቸውን ኪነቶች አንተ ሂደህ ማን ይመራል አለ። መላኩ ተፈራ የሚባል ነበር ያኔ አስተዳዳሪው። ለኪነ ጥበብ ያለው ስሜት በጣም ከፍተኛ ነበር እና ይሄ ኪነት በደንብ ክሬት እንዲሆን በደንብ እንዲደራጅ ያደረገውም እሱ ነው። የፋሲለደስ በ1975 ለ6 ወር ተብዬ እዛ ስንት ዓመት ተቀመጥኩ? 5 ዓመት። ከሹርኩ ከላሊበላ ለምን ጉዳይ ነበር ወደ አዲስ አበባ የሄድከው? ያው ጥበቡንም አርቱንም ተሰጠሁንም ያሳደግክበትና የለየህበት አዲስ አበባ ነው እና በምን ጉዳይ ነበር ወደ አዲስ አበባ የሄድከው? መጀመሪያ ቤተ ክህነት ውስጥ ነው ስማር የነበረው። ከዛ ላይ ወደ አስኳላ ይባላል ያኔ ድሮ አስኳላ ነው የሚባለው ዘመናዊ ትምህርት። ወደ አስኳላ መግባት አለበት ብዬ አስኳላ ገባሁ። ከዛ አስኳላ እየተማርኩ እያለሁ 4ኛ ክፍል ላይ ሁኜ እናትና አባቴ በልጅነቴ ነው የሞቱት። የእናቴ ትልቅ እህት ናት እኔን የምታሳድገኝ የምታስተምረኝ የነበረ። አሁን እሷ ማግሌ ስለሆነች ሰራተኛ ታመጣለች፣ የቀን ሰራተኛ እያሰራች ነው እንትን የምለው። ያቺ ቀን ሰራተኛ እኛ ጋር የምትሰራዋ ልጅ ደብዳቤ ለማጻፍ የማጻፊያ ገንዘብ አጣች። ስታጣ ለሙሃይ መታስት ነገር ሙሃይ ሳለች ትባላለች አክስቴ፣ እሙሃይ አሁን የሳንቲም አጣሁኝ ወርቁ ይጻፍልኝ ትላለች። አሁን ይጻፍልኝ ስትላት ምን ችግረኝ ይጻፍልሽ አለቻት። አሁን ያንን ደብዳቤ ይዛ ስትመጣ ከነ ፊርማው ከነ ምኑ ግልብጥ አድርጌ እሰጣታለሁ። አላውቅማ እኔ ገልብጥልኝ ብላለች፣ ገልብጥ ሰጡ። ያኔ መምህሩ የላስታ ላሊበላ ደብር አስተዳዳሪ ጳጳስ ናቸው። ጳጳስ ነው የሚገዛው እና እሳቸው አስተዳዳሪው የእሳቸውን ፊርማ ግልብጥ አድርጌ ከናል ፕንት ብዬ ስለሰርች ወስዳ ስትሰጥ ማን ነው የሰራህን ይሏታል። የማይሳልልሽ የተባረከ ልጅ እንደው እሱ እንዲህ አድርጎ እንደው ረርቱኝ ምናምን ትልና ያች ልጅ ትነግራለች። በሉ በአስቸኳይ አምጡና እስር ቤት እንድትከቱት ይላሉ፣ ጳጳሱ ማለት ነው። ያቺ ልጅ እየተርገበገበች እያለቀሰች ትሄድና ለሙሃይ ትነግራለች። እሙሃይ ሳለች ደግሞ በድንገት እንትልና ወደ ቆላው አካባቢ ዲቦራ የሚባል ሀገር አለ፣ በተሰዎች እዛ አሉ ዘመዶች፣ አጎቶች፣ አክስቶች አሉ። እዛ ወስዳ ደበቀችኝ እንዳልገኝ ማለት ነው። ከዛ በኋላ እዛ ተደብቄ እያለሁ እነሱ ፈልገው ሲያጡ አጎቴ አሻግሮ የት ይወስደኛል? ቆቦ የሚባል ሀገር ታላቅ ወንድሜ አለ፣ ታላቅ ወንድሜ ወስዶ ይሰጠኛል። እዛ ታላቅ ወንድሜ ጋር እያለው ከባለቤቱ ጋር አልተስማማው። ስለዚህ አንድ ቀን እንደው ነሸጠኝና በጭነት መኪና አዲስ አበባ ጥርግ በቃ ውሰዱኝ፣ በቃ እሪ ብዬ ተጠምጥም እግራቸውን ካልወሰዳችሁ ይቸገረኛሉ። የተባረከ ሾፌር ነው፣ ኤርትራዊ ነው። ይዞኝ አዲስ አበባ ገባ። ያኔ ስንት እድሜ ይሆናል? 14 15 እንደዚያ አካባቢ ነው። እዛ አዲስ አበባ እሄዳለሁ። አዲስ አበባ ደግሞ የእናቴ እህት ነበረች እዛው የምትኖር እንትን ክቡር ዘበኛ ባላላት እዛ ክቡር ዘበኛ የሚሰራ ጃንሜዳ ማለት ነው። እሷ አለች እዛ አፈላለጊ እሷ ቤት ሄድኩ። እሷ ጋር እያለሁ ደግሞ አልተመቸኝም፣ ምንም አልተመቸኝም። አሁን እየተነሳው የት ሄዳለሁ? ብሔራዊ ቲያትር ድረስ ሄዳለሁ። እዛ ስመላለስ ምን ስል ነው ሱቋ ጋ የገባዋል። ሱቋ ጋ
አንድ አመት ሰራሁኝ በ16 አመት የብሔራዊ ቲያትር። የጥበብ ጅማሮ ከሀገር ፍቅር ቲያትር መነሻ አድርጎ ከዛም ብሔራዊ ቲያትር ከዛም ደግሞ የፋሲለደስ ጉዞ አድርጓል። ትልቅ አሻራ የማይረሳ አሻራ ከጣልክባቸው የኪነት ቡድኖች መካከል ሁለቱ በግዝፈት የሚነሱ ናቸው እና እንዴት ነበር ይህ አጋጣሚ የነበረው ቆይታስ ምን ይመስላል? እስኪ ያን ጊዜ እናስታውሰ። አዎ መላችሁ የኪነ ጥበብ ስራ የቤተሰብ ስራ ነው። ግላዊነት የሌለበት ሁላዊነት ያለበት አንድ አምሳል አንድ አምላክ ሁነን ነው የምንሰራው። እዛ ስንራብም አብረን ነው፣ ስንጠማም አብረን ነው፣ ስንደሰትም አብረን ነው፣ ስንከፋም አብረን ነው የነበረ ፍቅር። አሁን የኪነ ጥበብ ሰዎች ያኔ ገንዘብ የሚባል ነገር በፍጹም አያስቡትም። ጥበብና ጥበብ ነው ውድድሩ፣ በጥበብና በጥበብ ነው ውድድሩ። እና እንደዛ አይነት ስለሆነ በቤተሰብ ደረጃ ነው። አሁን እነ ይሁኔ በላይም ጋር ስንሰራ፣ እነ ሰማይ በላይም ጋር አብረን ስንሰራ፣ እነዚህ ሁሉ በፍቅር ነው አብረን እኔንም አክብረው እኔም ደግሞ ወድጃቸው የሚፈልጉትን ነገር ሁሉ እያደረግኩኝ በፍቅር ነው ነገሮችን አብረን ያሳልፍ። ጎንደር ፋሲለደስ እንግዲህ እነ አሰፉ ደባልቅ እነ የታከለ የውዝዋዜዋ ንግስት እና አበበ በለው አሁን አሜሪካ ውስጥ ነው ያለው አበበ በለው ስንቶቹ ታዋቂ የሆኑ አርቲስቶችን ያፈራንበት ጊዜ ነበር። እንደው በተለይ ጋሽ ወርቁ የምትሰራው ስራ በክልል ብቻ የታጠረ አልነበረም፣ ሙሉ ኢትዮጵያን ዙረሃል ማለት ይቻላል። ኮንሶንና ጋሞን የኪነት ቡድን በማሰልጠን ሚና አለ። እሱን አንሳ እስኪ፣ እንዴት ነበር ይህን እድል ያገኘኸው? ያው ብሔራዊ ቲያትር ሆነን እንድናሰለጥን ወደ ክፍለ ሀገራት እንላካለን እና ክፍለ ሀገራት እየሄድን መልምለን አሰልጥነን እንመለሳለን። ስለዚህ ብሔራዊ ቲያትር የኢትዮጵያ ብሔር ብሔረሰቦችን ያጠናል፣ ሁሉንም ማለት ነው ያጠናል። አንጋፋ የኪነጥበብ ባለሙያዎችን አፍርተሃል እና የተለያዩ የዓለም ሀገራትንም በስራቻቸው የኢትዮጵያን ባህል አስተዋወቃችኋል እና እስኪ እዚህ ላይ እንቆይ። የት ሀገር ሄዳችኋል? የመጀመሪያው ሀገር ሱዳን ነች። ቀጥሎ ኬንያ ነው። ኬንያ እንዲያውም በየአመቱ የነጻነት በዓል ማለት ሁልጊዜ በየአመቱ እንሄዳለን ኬንያ ማለት ነው። በጣም ደስ ብሏቸው የኢትዮጵያን ባህል ወደው እዚ የሚለኝ ሱቅ እንሄዳለን። ገጠመኙን ልንገራቸው እና ደስታ ገብሬ የምትባል የብሔራዊ ቲያትር ታዋቂ ተወዛዋዥ ነበረች እና ደስታ ገብሬ እንግዲህ ትንሽ የእንግሊዝኛም ፈረንሳይኛም ጣሊያንኛም ትንሽ ይሞክራሉ። ለምን እዛ ላሊበላ ሳለው ቱሪስት ትከተል ነበር። እንደው ማለት ግራማቲካሊም ባይሆን ዝም ብሎ አለ አይደለም ቋንቋውም መናገር ምናምን እንደዚህ እንሞካከራለን። ኬንያ ስንሄድ ሱቅ ስንገባ እሷ ቋንቋ አትችልም እንግዲህ እና የምትገዛውን እቃ መግዛት ተቸገረች። ስትቸገር ና ወርቆት በልተባልኩና ሄድኩኝ። ሲሄድ የምፈልገው እቃ ነበረ። እንደው መጀመሪያ ከመሄዴ በፊት አይአም አርቲስት ደስታ ገብሬ አይአም ኢትዮጵያ እስክስ ትል እና ታስታውቃለህ ራሷ መጀመሪያ ከሱ ከዛ በኋላ ቋንቋው ሲጠፋ ተፈልጌ ይህን አረሰውን ትርኩም በጋሽ ወርቅ ተባለና ተፈልጌ እጄ የምትፈለገውን እቃ ገዝታ ያወጣችው ያኔ ትዝ ይለኛል። አንድ ጊዜ ደግሞ ሞስኮቭ ላይ ምኝታ ቤት ተሰጠንና ለሁላችን ምኝታ ቤት ተሰጥቶናል። አልጋው ሶፋ የሆነ ሶፋው አልጋ የሆነ አሁን አንደኛው አልጋ ሶፋው ብቻ እንትን ብሎ አንደኛው አልጋ ገብቷል፣ አይታይም አንዱ አልጋ። አንደኛው አልጋ ግን ሶፋው እንትን ብሎ ተገልብቶ ሶፋው ይታያል። አሁን ግቡ ተባልንና ሄድና ስናይ ይሄ ነገር የት ላይ ልንተኛ ነው? በእርግጥ እንትኑ ይሄ ወለሉ ምንም አያስፈልገውም፣ ዝም ብለሽ ብተኝበት ያምራል። በጣም ደስ የሚል ነው ምንጣፉ፣ በጣም ደስ ይላል። እንዴት ነው የምናደርገው? እንዲ አሁን
እዚህ ሶፋ ላይ ሁለታችን እንተኛ ነው ወይስ ምን ነርቀ እዚህ ሜዳው ላይ አንጥፈን እንተኛለን ይላል ናወራለን ተቀምጬ ስነካካ በተኑ ነክቻለሁ ግልብጥ ብዬ ነው ከሰው አልጋ ከላይ ድረስ ያገር ፈረንጅ እየጠራ ተስይመታ እኔ ዛሰ እንዴ ፈረንጅ ትራላ ፈንት ብሮኒት ሞስኮቭን ሳስተውጽ እቺ ከተማ አይረሳማ አይረሳጁ እሺ በጣም ዘና ይያልነ ነው ደስ ይላል በጣም ዋና ደረሰ ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ የቅዳሜ ቡና ልዩ የመዝናኛ ዝግጅታችን ነው። ያው የትንሳኤ በዓል ምክንያት በማድረግ ደግሞ ካንጋፋ የጥበብ ባለሙያ ህጋሽ ወርቁ የማም ጋር ነው ቆይታ ያደረግን የምንገኘው። አሁንም የበዓል ቆይታችን የሚቀጥል ይሆናል። አብራችሁን ቆዩ። ጋሼ ቆይታችን እንዴት ነበር? ወደድከው? በጣም ለመጀመሪያ ጊዜ ነው ማለት ይችላል። ደስ የሚል እንደው ባህል ባህል የሚሸት በተሰባዊ እንትን በተለይ ደግሞ ባለቤቴ ልጆቼ ልጅ ልጆቼ ባሉበት ማለት ነው። በጣም ደስ ይላል። በተለይ በኪና ጠባቡ ዘርፍ ረጅም እድሜ ከማሳለፍ አንጻር እንደው በጥቂቱም ቢሆን እንደው ትንሽም ቢሆን አትርፈይበታለሁ የምትል ነገር ካለ ብታነሳልን ደስ ይለኛል። እኔ በጥበቡ ያተረፍኩት የህዝብ ፍቅር ነው። የኔ ጸጋዬ እሱ ነው። ሀብቴ እሱ ነው። ህዝብ ነው ሀብቴ። ባሳለፍካቸው የህይወት ዘመናት በስራ ቆይታ እንደው ምናልባት እንደ ሰው ይህን አድርጌ ቢሆን ብለን ምንንጸጸትባቸው ጉዳዮች ይኖራሉ እና በህይወትህ የምትቆጭበት ጊዜ ይኖር ይሆን ጋሽ? በህይወቴ አንዴ የተቆጨሁበት ነገር ምንድን ነው? 12ኛ ክፍል አዲስ አበባ ሽመልስ ሀብቴ ከፍተኛ ሁለተኛ ደረጃ ላይ ነው እስከ 12 የተማርኩት። ከዛ በኋላ 12ኛ ክፍል እንደጨረስኩ ለቴክኒክ ሙያ አልፌ ነበር። ተግባር ኤድ በኤሌክትሪክሲቲ እዛ አልፌ ነበር። ያን ሳልማር በመቅረቴ ይቆጭኛል እስካሁን። ያን ግን ወስጄ ብሆን አሁን እንደዚህም መስራት እየቻልኩ እንደዚህ ቁጭ ብያልሁልም ነበር። ተጠቃሚም ሆን ነበር። ያ ይቆጭኛል እስካሁን። አሁን በምን ሁኔታ ላይ ትገኛለህ የሚለውን እስኪ እንግዲህ እግዚአብሔር ይመስገን ምን ብለው አላጣንም፣ ምን ለብሶም አላጣንም። እንደምታዩን ደህና ነን። እንግዲህ ግን እንደ ካለኝ አገልግሎት እና ከሰጠሁት እንትን አንጻር ሲታይ ግን በመንግስት በኩል ሊደገፈኝ የሚገባ ሰው ነኝ በአሁኑ ሰዓት። የጨዋታችን መቋጫ እናድርገውና ያው በዓል ስለሆነ ለወዳጅ ዘመድ ለጓደኛ እንኳን አደረሳችሁ መልእክት ማስተላለፍ ይቻላል። ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ ማለት ፈልጋለሁ። ጋሼ ያው ከአማራ ሚዲያ ኮርፖሬሽን አሚኮ የትንሳኤ በዓል ምክንያት በማድረግ እንኳን አደረሳችሁ ብለን አንድ ኩንታል ጤፍና እንዲሁም ደግሞ በግ እንኳን አደረሳችሁ ተብላችኋል ከአማራ ሚዲያ ኮርፖሬሽን። ወዳመት ያደርሳችሁ። ተባረኩ፣ ብሩኩ፣ እድሜና ጤና ይስጣችሁ። ሀገራችን ሰላም፣ ሀገራችን ጥጋብ አድርግልን። የታመሙትንም ምህረቱን ያምጣልን፣ የሞቱትንም በሰላም ያሳርፍልን። እናንተም ተባረኩ፣ ብሩኩ ነው። ተባረኩ፣ ተባረኩ። መልካም አውደ ዓመት ይሁንላችሁ ብለናል ለመላ ቤተሰቡ። ክቡራን ተመልካቾቻችን የቅዳሜ ቡና
ትንሳኤ በዓል ምክንያት በማድረግ ልዩ የመዝናኛ ዝግጅታችን ነው እስካሁን ስትከታተሉት የነበረው። እንግዲህ ቆይታ እያደረግነው ደግሞ ከአንጋፋ የኪነ ጥበብ ባለሙያ ከጋሽ ወርቁ ይማም ጋር ነው እንዲህ የደመቀ የበዓል ቆይታ ያደረግነው ማለት ነው። እኛ እንግዲህ በቆይታችን እጅግ በጣም ደስ ብሎናል። በነበረም ቆይታን እንግዲህ ኪነ ጥበባዊ አበርክቷቸውን እንዲሁም ደግሞ የህይወት ታሪካቸውን፣ ተሞክሮዎቻቸውን፣ ልምዳቸውን አካፍሎናል እና እጅግ በጣም እናመሰግናለን ጋሽ ወርቁ። እኔም አመሰግናለሁ። መልካም በዓል ይሆንልን ለሁላችንም። አባም ተበራታ አባገረዘ በዚያ ትርሶናለህ።